የመጀመሪያው ጥያቄ የሚለው የሰርቴን ፍሪሊ ፎሊንግ ኦብጀክት ሪኳየርስ 25 ሰከንድ ቱ ትራቨል ዘ ላስት 40 ሜትር ቢፎር ኢት ሂትስ ዘ ግራውንድ ፍሮም ዋት ሃይት አቦቭ ዲድ ኢት ፎል። ይሄ ኦብጀክት ፍሪሊ ፎሊንግ ኦብጀክት ነው። መሬት ከመድረሱ በፊት የመጨረሻዎቹን 40 ሜትሮች በ25 ሰከንድ ነው ትራቭል ያደረገው። ይህ ማለት ቶታል ሃይቱ 40 ሜትር አይደለም፣ የመጨረሻዎቹን ስላላችሁ የተወሰነ ፓርቱ ነው 40 ሜትር። ይህንን 40 ሜትር ብለን አስዩም እናደርግ። 40 ሜትሩን ከቨር ለማድረግ የወሰደበት ታይም 25 ሰከንድ ነው። ቲ ኢዝ ኢኳል ቱ 25 ሰከንድ። እቺ የቀረችን ከፍታ ምን ትሆናለች? ከቶታል ሃይቱ ላይ 40 ሜትር ሲቀነስ ነው። ኤች ማይነስ 40 ሜትር። ኤች ማይነስ 40 ሜትር እና 40 ሜትርን ስትደምሩ ይሄ ካንስል ሆኖ ቶታል ሃይቱን ስለሚሰጠን። ይሄ ኦብጀክት ፍሪሊ ፎሊንግ ኦብጀክት ነው። መጀመሪያ የተነሳበት ኢኒሻል ቬሎሲቲው 0 ሜትር ፐር ሰከንድ ነው። ነገር ግን እዚህ ጋር ሲደርስ ኢኒሻል ቬሎሲቲው 0 አይሆንም፣ ምክንያቱም እየተንቀሳቀሰ ነው፣ እየወረደ ነው ወደታች። ሶ እዚህ ጋር የምንፈልጋት ማናለች? ሌላ ምን አለ? ኢኒሻል ቬሎሲቲ አለ። ሶ እሱን መጀመሪያ እናገኛለን። እሱን የምናገኘው እነዚህን ኢንፑቶች በመጠቀም ነው። ይሄ እንዲቀላችሁ ይሄንን ለሁለት ከፍለ ነው እንስራ። 40 ሜትርን እዚህ ጋር ብናመጣው የወሰደብን ታይም 25 ሰከንድ ነው። ታይም ኢኒሻል ቬሎሲቲን እና ሜትርን የሚያካትተው የካይነማቲክስ ፎርሙላ የትኛው ነው? ኤስ ኢዝ ኢኳል ቱ ዩቲ ፕላስ 1 ኦቨር 2 ኤቲ ስኩዌር። ነገር ግን አሁን ስለ ፍሪሊ ፎሊንግ ኦብጀክት ስለምናወራ አክሰለሬሽኗ ግራቪቲ ትሆናለች። ከዚህ የምንፈልገው ኢኒሻል ቬሎሲቲን ይሆናል። ይሄኛው አለን፣ ታይም ተሰጥቶናል፣ ግራቪቲ እናውቃለን፣ ታይም አለን። ያለንን ጊቭን መተካት 40 ሜትር ሲኳል ቱ ዩ ታይምስ 25 ሲደመር 1 ኦቨር 2 ጂ ስለሚል ይህንን አካፍለን እናስቀምጠው፣ 5 ነው። 5 25 ስኩዌር። ይህንን ሪአሬንጅ ስናደርግ ፋይናሊ የምናገኘው ኢኒሻል ቬሎሲቲ ማይነስ 10 ሜትር ፐር ሰከንድ ነው። ከዚህ ተነስቶ 40 ሜትር ላይ ሲደርስ የነበረው ኢኒሻል ስፒድ ተገኝቷል። ቀጣዩን ፓርት እንስራ። እዚህ ጋ ወሳኙ ኮንሰፕት ምንድን ነው? እዚህ ጋ ኢኒሻል ቬሎሲቲ አለን። እዚህ ጋ ያገኘናት ግን ኢኒሻል ቬሎሲቲ ለዚህ ሀይት ምን ትሆናለች? ፋይናል ትሆናለች። ፋይናል ቬሎሲቲ 40 ሜትርን ሳያልፍ እዚህ ጋ የሚያቆመው ፋይናል ቬሎሲቲዋ የዚህ ኢኒሻል ቬሎሲቲ ሲሆን ነው። እዚህ ጋ ያገኘነውን ፋይናል ቬሎሲቲ አድርገን እንጠቀማለን። ኢኒሻሉ ዜሮ ነው። አሁን ደግሞ ኢኒሻል ቬሎሲቲን፣ ፋይናል ቬሎሲቲን እና ዲስታንስን ኢንክሉድ የሚያደርገው የካይነማቲክስ ፎርሙላ እንጠቀማለን። ዊች ኢዝ ቪ ስኩዌር ዩ ስኩዌር ፕላስ 2ኤኤስ። ጥያቄው ፍሪ ፎሊንግ ስለሆነ አክሰለሬሽኑ ወደ ግራቪቲ ይቀየራል። ዲስታንሱን ደግሞ የምንጠቀመው ኤች ማይነስ 40 ሜትርን አድርገን ነው። ፋይናል ቬሎሲቲያችን ማይነስ 10 ነው። ስኩዌር ኢዝ ኢኳል ቱ ኢኒሻል ቬሎሲቲያችን 0 ስለሆነ 0 ነው። ሲደመር ጂን 10 አድርገን ብንጠቀም 20 ይሆንና በኤስ ቦታ ማንን ነው የምንተካው? ኤች ማይነስ 40 ሜትር። ኤች ማይነስ 40 ሜትር። ከዚህ በኋላ ሪአሬንጅ ማድረግ ነው። ይሄኛው ስኩዌር ሲሆን 100 ይሆናል። 100 እዚህ ጋር 20 ሲባዛ ኤች ማይነስ 40 ሜትር በዜሮ ካንስል ማድረግ ይቻላል። በሁለታን በሁለት አምስት ነው። አምስትን በዚህ ሳይድ ብንጽፋት ኢኳል ቱ 5 ይህንን እናጥፈው። 40ን ወደዚህ ስናሻግራት ኤች ኢዝ ኢኳል ቱ 45 ሜትር ይመጣል። ሶ ኢንታየር ሃይቱ ከፍታው ስንት ነው? 45 ሜትር ነው። የዜብራ ፓስስ ባይ ኤ ላየን አት ኮንስታንት ስፒድ 10 ሜትር ፐር ሰከንድ። አንድ ዜብራ ምን አቅብጧት እንደሆነ አይታወቅም፣ በ10 ሜትር ፐር ሰከንድ ኮንስታንት ስፒድ በአንበሳው በኩል ታልፋለች። ኮንስታንት ስፒድ የሚለውን አስምሩበት። አፍተር 5 ሰከንድ፣ ከአምስት ሰከንዶች በኋላ አንበሳው እቺን ዜብራ ማሳደድ ይጀምራል። የሚያሳድደውም በኮንስታንት አክሰለሬሽን ነው። ስንት ነው? 2 ሜትር ፐር ሰከንድ። የተጠየቅነው ምንድን ነው? ዌን ዊል ዘ ላየን ካች ዘ ዜብራ፣ የሚይዝበትን ሰዓት ነው የተጠየቅነው። ዌን የሚለው ታይምን ስለሚያመለክት አንበሳው ይሄ ነው ብንል፣ ዜብራው ደግሞ ይሄ ነው ብንል፣ አንበሳው ዜብራው ጋር ሲደርስ ዜብራው ከቨር ያደረገውን ዲስታንስ አንበሳውም እኩል ከቨር ያደርጋል። ስለዚህ ዋናው መነሻ ኮንሰፕታችን ይሄ ነው። ዲስታንስ ከቨርድ ባይ ዘ ላየን፣ ዲስታንስ ከቨርድ ባይ
ዘዜብራ እኩል ይሆናል። እዚህ ጋር የተሰጡንን ጊቭኖች በመጠቀም ለሁለቱም ዲስታንስ ፎርሙላቸውን እናወጣለን። አንበሳው እየሄደ ያለው በኮንስታንት አክሰለሬሽን ነው። ኮንስታንት አክሰለሬሽን ላይ ደግሞ የምንጠቀመው የካይነማቲክስ ፎርሙላ ፕላስ 1 ኦቨር 2 ኤቲ ስኩዌር የሚለውን ነው። አንበሳው መጀመሪያ ተኝቶ ስለነበር አትሬስት ነው። ሶ ይሄኛው ዜሮ ስለሚሆን ኤስ ኢዝ ኢኳል ቱ 1 ኦቨር 2 ኤቲ ስኩዌር የሚለውን እዚህ ጋር እናስገባለን። የዜብራውስ ዜብራው ደግሞ በኮንስታንት ስፒድ እየሄደ ነው። ለኮንስታንት ስፒድ የምንጠቀመው ፎርሙላ ደግሞ ኤስ ኢዝ ኢኳል ቱ ቪቲ የሚለውን ነው። ይሄንን ካይነማቲክስ የሚለው ቱቶሪያሌ ላይ መጀመሪያ አካባቢ አሳይቼ ነበር። እሱን ዲስክሪፕሽን ቦክስ ላይ ማግኘት ትችላላችሁ። ለዜብራው ደግሞ የምንጠቀመው ይሄንን ፎርሙላ ነው እዚህ ጋር የምናስገባው። ሶ ሁለቱን ኢኩዌት አድርገን እንቀጥል። ዲስታንስ ከቨርድ ባይ ዘ ላየን 1 ኦቨር 2 ኤቲ ስኩዌር ነው ኢዝ ኢኳል ቱ ዲስታንስ ከቨርድ ባይ ዘ ዜብራ ቪቲ ነው። አንበሳው እና ዜብራው ዲስታንሱን ከቨር ለማድረግ የወሰደባቸው ሰዓት ይለያያል። ስለዚህ ታይሙን ስፔሲፊክ ለማድረግ ለላየኑ ቲኤል እንበል፣ ለዜብራው ደግሞ ቲዜድ ኢዝ ኢኳል ቱ ቲኤል ፕላስ 5 ነው የሚሆነው። ምክንያቱም ዜብራው አንበሳው ከተነሳበት ታይም 5 ሰከንድ ቀደም ብሎ ስለተነሳ ነው። ስለዚህ ቲዜድ የሚለው ቦታ እችኛዋን እንተካለን። ዋን ኦቨር ቱ እዚህ ጋር እየጨረስን ለመሄድ 2 ሜትር ፐር ሰከንድ ስላለን አክሰለሬሽን ቱን እንከታለን። ቲኤል ስኩዌር ኢዝ ኢኳል ቱ ኮንስታንት ስፒድ ተሰጥቶናል 10 ሜትር ፐር ሰከንድ 10 ታይምስ ቲዜድ ቦታ አሁን ቲኤል ፕላስ 5ን እንተካለን። ይሄ በዚህ ይጣፋል። ቲኤል ስኩዌር ኢዝ ኢኳል ቱ 10 ይሄንን ዲስትሪቢዩት እናርግ ቲኤል ፕላስ 50 እነዚህን ወደዚህ ማሻገር እንችላለን። ቲኤል ስኩዌር ማይነስ 10 ቲኤል ማይነስ 50 ኢዝ ኢኳል ቱ 0 እዚህ ጋር ምን አገኘን? ኳድራቲክ ፎርም አገኘን። ማይነስ ቢ ፕላስ ኦር ማይነስ አንደር ራዲካል ቢ ስኩዌር ማይነስ 4 ኤሲ ኦቨር 2 ኤ በሚለው ኳድራቲክ ፎርሙላ የቲኤልን ቫሊዩ ማግኘት ትችላላችሁ። እኔ ኦልሬዲ ውጤቱን ስለሰራሁት ቲኤል ኢዝ ኢኳል ቱ የምናገኘው ውጤት 13.7 ሰከንድ ይመጣል። ዘ ግራፍ ቢሎ ኢሉስትሬትስ ዘ ፖዚሽን ኤንድ ታይም ፎር ኤ ካት ዘ ትራንስ ቱ ካች ዘራት ኤንድ ዜን ሪተርንስ ዊዝ ኢት ዘ ካት ኮት ዘራት አፍተር 2 ሰከንድ ኳት ወዝ ዘ ካትስ አቬሬጅ ስፒድ አሲት ሪተርንድ ዊዝ ዘራት። አንድ ድመት አይጥን እያሳደደ ነው። 2 ሰከንድ ላይ ሲደርስ አይጧን ይዛታል እዚህ ጋር። ከዛ በኋላም ድመቱ አይጧን ይዞ እስከ 7 ሜትር ድረስ ይሄድና ወደ ኢኒሻል ፖዚሽኑ ከተነሳበት ቦታ ይመለሳል። የተጠየቅነው ምንድን ነው? ዘ ካትስ አቬሬጅ ስፒድ ይላል። ቪ አቬሬጅ ቶታል ዲስታንስ ኦቨር ቶታል ታይም ብለን ነበር። እዚህ ጋር በደንብ አስምሩበት። ከአይጧ ጋር ሲመለስ የወሰደበትን ቶታል ዲስታንስ ነው የምናስገባው። ይህም ዲስታንስ ስንት ነው? 7 ሜትር ነው። ሲካፈል ለቶታል ታይም ነው። ቶታል ታይሙን የምንወስደው ድመቱ አይጧን ከያዘበት ሰዓት አንስቶ ያለውን ነው። 10 ማይነስ 2 ይሆናል። ሶ ኦቨር 8 ሰከንድ እናደርጋለን። ይህን ስናካፍል መልሳችን 0.9 ሰከንድ ይሆናል። ዲል ያለው መልሳችን። እንደዚህ አይነት ግራፊካል ጥያቄዎች የሞሽኑን ኮንሰፕት በደንብ መረዳት ስለሚጠይቁ በጥንቃቄ አንብባችሁ መስራት ይኖርባችኋል። ወደ ቀጣዩ ጥያቄ እንሂድ። አራተኛው ጥያቄ ዋት ኢዝ ዘ ዲስፕላስመንት ኦፍ ዘ ካር አፍተር 10 ሰከንድ ይላል። ይህ ጥያቄ ቀላል ነው። ላይ እንዳየ ነው እዚህ ጋር ያሉትን ሬጉላር ሼፖች ኤሪያቸውን በመፈለግ ኤሪያዎቹን ደምረን ዲስፕላስመንቱን እናገኛለን። እዚህ ጋር ለየት ለማድረግ የሞከሩት ምንድን ነው? እኛ በተለምዶ የምናውቀው አቬሬጅ ስፒድ ለመፈለግ ነው ኤሪያን እንደዚህ የምንፈልገው። እዚህ ጋር ዲስፕላስመንት ብሎ ኮንፊውዝ ለማድረግ ሞክሯል። ግን በተመሳሳይ መንገድ ነው የምንሰራው። ሶ ኤሪያ ዋን ዋን ኦቨር ቱ ቤዝ ታይምስ ሄት ይሆናል። ኤሪያ ቱ ቤዝ ታይምስ ሄት ዋን ኦቨር ቱ። እዚህ ጋር ያለው ቤዝ ስንት ነው? የትሪያንግሉ 6 ሲቀነስ 0 ቤዙ 6 ይሆናል። ሃይቱ እስከዚህ ያለው 24 እናደርጋለን። ሲደመር የሬክታንግሉ 10 ሲቀነስ 6 10 ማይነስ 6 ሲባዛ ሃይቱ ተመሳሳይ ነው 24። ይህን በሁለት ማቃለል ይቻላል። 3 72 ይሆናል። ይሄ ደግሞ 96 ነው። 168 ሜትር እናገኛለን። ኤል ያለው መልሳችን ነው። አንድን ኳስ በተለያየ ፕሮጀክታይል ፓዝ ብንመታው በሶስቱም የተለያዩ ፓዞች
ያለንን ታይም ኦፍ ፍላይት እና ኢኒሻል ስፒድ በኢንክሪዚንግ ኦርደር እናስቀምጣለን። የመጀመሪያው ኳስ ሲመታ እንደዚህ አይነት ከርቭ አለው። ሁለተኛው ሲመታ ይሄኛው ከርቭ አለ። ሶስተኛው ይሄኛው ከርቭ አለ። ታይም ኦፍ ፍላይት በኢንክሪዚንግ ኦርደር ሲቀመጥ ምንድን ነው የሚሆነው? መጀመሪያ እስቲ እናንተ ሞክሩ። እዚህ ጋር ማስታወስ ያለባችሁ መሰረታዊ ነጥብ ምንድን ነው? ሶስት ጊዜም ሆነ 10 ጊዜ ደጋግመን ብንመታው እና ሁሉም ፓዞች ተመሳሳይ ማክሲመም ሀይት ላይ ደርሰው የሚመለሱ ከሆነ ታይም ኦፍ ፍላይቱ ለሁሉም አንድ አይነት ነው የሚሆነው። ስለዚህ 1 2 3 ታይም ኦፍ ፍላይታቸው እኩል ነው። ቢ ላይ ስንመጣ ግን ኢኒሻል ስፒዱ የየትኛው ፓዝ የሚበልጥ ይመስላችኋል? ይህንን ለማወቅ ላይ ያየነውን x is equal to u cos theta t የሚለውን ፎርሙላ እናምጣ። ከዚህ ኢኒሻል ስፒዱን ስንፈልግ u is equal to x over t cos theta ነው የሚሆን። ታይም ኦፍ ፍላይት እኩል ነው ካልን ሆሪዞንታል ዲስታንሳቸውን መሰረት በማድረግ የሶስቱን ኦርደር እናስቀምጣለን። ከሶስቱ ሆሪዞንታል ዲስታንሱ ከፍተኛ የሆነው የትኛው ነው? የፓዝ ስሪ ነው። ምክንያቱም ይኸው እንደምታዩት ከዚህ እስከዚህ ድረስ ነው ፓዙ። በመቀጠል ፓስቱ ነው። ሶስተኛው የመጨረሻው አጭር ሆሪዞንታል ዲስታንስ ያለው ዋን ነው። ሶ ኢንክሪዚንግ ኦርደር ስለተባለን ዋን ሌዛን ቱ ሌዛን ስሪ ይሆናል። ሶ በዚህ መሰረት ይህን ኮንሰፕሹዋል ጥያቄ ከሰራን ቀጥታ ወደ ኢንትራንስ ጥያቄዎች እናመራለን። ኤ ፕሌስ ኪከር መስት ኪክ ኤ ፉትቦል ፍሮም ኤ ፖይንት ዊች ኢዝ አት ኤ ዲስታንስ ኦፍ 36 ሜትር ፍሮም ዘ ጎል። ከዚህ ጋር አንድ ልጅ ኳስ ቢመታ ከጎሉ ያለው ርቀት ተሰጥቶናል 36 ሜትር ነው። ዌን ኪክድ ዘ ቦል ሊቭስ ዘ ሆሪዞንታል ግራውንድ ዊዝ 20 ሜትር ፐር ሰከንድ። ልክ ኳሱን ወደ ጎሉ ሲመታው ኢኒሻል ቬሎሲቲው 20 ሜትር ፐር ሰከንድ ነው። ከሆሪዞንታል ያለው አንግል 53 ዲግሪ ነው። ምንድን ነው የተጠየቅነው? ኢፍ ዘ ቦል ሂትስ ዘ ክሮስ ባር ኦፍ ዘ ጎል አት ሃይት ኤች ኤንድ ባውንስስ ባክ ዋት ዊል ቢ ዘ ሃይት ኦፍ ዘ ክሮስ ባር ይላል። ኳሱን ከመታው በኋላ ኳሱ አንግሉን ገጭቶ ቢመለስ አንግሉ ያለበት ከፍታ ሃይቱ ስንት ነው የተባለው? እዚህ ጋር የተሰጡንን ጊቭኖች በመጠቀም የመጀመሪያ ስራችን የሚሆነው ታይሙን መፈለግ ነው። x is equal to u cos theta t የሚለውን ፎርሙላ እንጠቀማለን። እዚህ ጋር 36 ተሰጥቶናል። ሆሪዞንታል ዲስታንስ 20 ሜትር ፐር ሰከንድ አለን። ለዛም ነው የተጠቀምነው ይህን ፎርሙላ። t is equal to x ስንት ነው? 36 ሲካፈል በዩ ኮስ ቴታ ሁለቱንም ሳይድ ስለምናካፍል ዩ ስንት ነው? 20 ሜትር ፐር ሰከንድ ሲባዛ ኮስ 53 ዲግሪ 0.6 ነው። ይህንን ስታባዙ 12 ይመጣል። 36ን በ12 3 ሰከንድ ይመጣል። ይህ ምን ማለት ነው? አንግሉን በኳሱ የመታው በ3 ሰከንድ ውስጥ ነው ማለት ነው። ቀጥለን ሀይት እንፈልጋለን። ሀይት ማለት ዋይ ኮምፖነንት ነው። ቨርቲካል ዲስታንስ ላይ ያየነው ፎርሙላ ነበር ዩ ሳይን ቴታ ቲ ማይነስ 1 ኦቨር 2 ጂቲ ስኩዌር የሚለው። ዋይ እና ኤች በዚህ ኬዝ ምንድን ናቸው? እኩል ናቸው። ሀይት ማለት ቨርቲካል ዲስታንስ ስለሆነ ያሉንን ጊቭኖች እዚህ ጋር ማስገባት ነው። ኢኒሻል ቬሎሲቲ ያለን ሳይን 53 ዲግሪ 0.8 ታይም አግኝተናል እዚህ ጋር 3 ነው። ማይነስ 1 ኦቨር 2 ጂ ማለት 5 ነው። ግራቪቲን ቴን አድርገን ብንወስድ 3 ስኩዌር። ይሄ ኦቨሮል ይህ ስንት ይመጣል? 48 ይመጣል። በዚህ ሳይድ ያለው ሲቀነስ 45 ይመጣል። ይሄኛው ደግሞ ሲቀናነሱ 3 ሜትር ይመጣል። የአንግሉ ከፍታ 3 ሜትር ነው ሲል ያለው መልሳችን ይሆናል። ቀጣዩ ጥያቄ ኤ ካነን ቦል ፋየርድ ሆሪዞንታሊ ፍሮም ኤ ላብራቶሪ ቴብል ኢኳል ቱ 8 ኦቨር 3 ታይምስ ዘ ሃይት ኦፍ ዘ ቴብል ዋት ኢዝ ዘ ዳይሬክሽን ኦፍ ቬሎሲቲ ቬክተር ኦፍ ዘ ፕሮጀክታይል አስ ኢት ስትራይክስ ዘ ግራውንድ ይላል። ከላብራቶሪ ጠረጴዛ ላይ አንድ ኳስ ይወነጨፋል። ላውንች የሆነበት ሆሪዞንታል ዲስታንሱ የጠረጴዛውን ከፍታ 8/3 ነው። ይሄ ኤክስ ነው፣ ይሄ ዋይ ነው። ስለዚህ ሪሌሽን ተሰጥቶናል። ኤክስ ማለት ኤት ኦቨር ስሪ ዋይ እንደሆነ ሂንት ተሰጥቶናል። ምንድን ነው ታዲያ የተጠየቅነው? ዋት ኢዝ ዘ ዳይሬክሽን ኦፍ ቬሎሲቲ ቬክተር ኦፍ ዘ ፕሮጀክታይል ነው የሚለው። ዳይሬክሽን ነው የተጠየቅነው። የምኑ ዳይሬክሽን? የቬሎሲቲ ቬክተሩ ዳይሬክሽን ለማግኘት የምንጠቀመው ቨርቲካል ቬሎሲቲ እና ሆሪዞንታል ቬሎሲቲ ይሆናል። ሶ አንግሉን ለማግኘት ታንቴታ ሲኳልቱ ቪዋይ ኦቨር ቪኤክስ አድርገን ነው ማለት ነው የምንፈልገው። ቪዋይ እና ቪኤክስን ማግኘት ይኖርብናል። ላይ ምን አይተን ነበር? ቪኤክስ ማለት ሆሪዞንታል ቬሎሲቲ ኤክስ ኦቨር
ቲ እንደሆነ ተነጋግረናል። ታይም ደግሞ ራዲካል ቱ ዋይ ኦቨር ጂ ነው። ይህ ፎርሙላ ከየት መጣ? ኤች ኢዝ ኢኳል ቱ ዋን ኦቨር ቱ ጂቲ ስኩዌር ከሚለው ነው። ኤችን ሃይትን በዋይ ብቻ ስለቀየርናት ነው። እዚጋ ሁለቱ ኢንተርቼንጀብሊ መጠቀም እንችላለን፣ ቨርቲካል ዲስታንስን ስለሚያመለክቱ። እዚጋ ያገኘነውን የታይም ፎርሙላ እዚጋ ሰብስቲትዩት እናደርጋለን። ቪኤክስ ሲኳል ቱ ኤክስ ኦቨር ራዲካል ቱ ዋይ ኦቨር ጂ ይሆናል። ቪኤክሱ የኤክስ ሪሌሽን ተሰጥቶናል። እዚጋ ኤት ኦቨር ስሪ ዋይ ነው ስለተባልን ይሄንን ደግሞ ኤክስ ቦታ እንተካለን። ኤት ኦቨር ስሪ ዋይ ኦቨር ራዲካል ቱ ዋይ ኦቨር ጂ። እነዚህ እዚህ ጋም ዋይ ሲሆን ላይክ ተርም ስለሚሆኑልን ነው የቀየር ነው ወደ ዋይ። ኤት ዋይ ኦቨር ስሪ ራዲካል ቱ ዋይ ኦቨር ጂ እናገኛለን። ሶ ቪ ኤክስን አገኘን። ቪ ዋይን ደግሞ እንሰራለን። ቨርቲካል ቬሎሲቲ ምን ብለን ነበር? ቨርቲካል ቬሎሲቲ ኢዝ ኢኳል ቱ ጂቲ በታይም ቦታ ራዲካል ቱ ዋይ ኦቨር ጂን ሰብስቲትዩት እናደርጋለን። የቪዋይ ቫሊዩ ይሄ ይሆናል። አሁን እዚህ ጋር እንደምታዩት ዋይ እዚጋም ዋይ እዚጋም ዋይ አለ። ሶስት ላይክ ተርሞችን ሰብስበናል። እርስ በርስ ስለሚጣፉ ነው ወደዚህ የቀየር ነው። አሁን ሁለቱንም ቫሊዎች ስላገኘን ታንቴታን እንፈልጋለን። ታንቴታ ቪዋይ ኦቨር ቪኤክስ ኢኳል ቱ ይሄኛው ቪዋይ ጂ ራዲካል ዋይ ኦቨር ጂ ሲካፈል ኤት ዋይ ኦቨር ስሪ ራዲካል ቱ ዋይ ኦቨር ጂ ይሆናል። ይህን ሲምፕሊፋይ ለማድረግ በቁጥር ምሳሌ ብንወስድ ስሪ ኦቨር ዋን ኦቨር ቱ እንደማለት ነው። ስለዚህ ይህንን ሶልቭ ስናደርግ ስሪ ታይምስ ቱ ኦቨር ዋን ይሆናል፣ ይገለበጣል። ሶ ተመሳሳይ ነገር ነው አሁን የምናደርገው። ጂ ራዲካል ቱ ዋይ ኦቨር ጂ የታችኛው ይገለበጥና ላይ ይመጣል። ስሪ ራዲካል ቱ ዋይ ኦቨር ጂ ኤት ዋይ ደግሞ ታች ትመጣለች ኦቨር ኤት ዋይ። እዚህ ጋር ኮፍሸንቶቹን ፊት ለፊት ጋር ማምጣት እንችላለን። ስሪ ጂ ራዲካል ቱ ዋይ ኦቨር ጂ ሁለት ጊዜ አለን። እዚህ ጋር እርስ በእርሳቸው ስናባዛ አንደኛውን ቱ ዋይ ኦቨር ጂ እናገኛለን። ቱ ዋይ ኦቨር ጂ ኦቨር ኤት ዋይ። ጂን ካንስል ማድረግ እንችላለን። እዚህ ጋር ዋይንም ካንስል ማድረግ እንችላለን። ምን ቀረ? ስሪ ታይምስ ቱ ኦቨር ኤት ዊች ኢዝ ሲክስ ኦቨር ኤት ነው። ሶ ታን ቴታ ማለት ስሪ ኦቨር ፎር ነው። ታን ኢንቨርስ ስሪ ኦቨር ፎር የሚሰጠን ማን ነው? 37 ዲግሪ ነው። ወይ ደግሞ ይሄ እንዳለ የሳይን 37 እና የሳይን 53ን ቫሊዩ ካወቃችሁ እዚህ ላይ እንዳለ ማወቅ ይቻላል። ሲክስ ኦቨር ኤት ምን ማለት ነው? 0.6 ኦቨር 0.8 ብታደረጉ ይቻላል። ተመሳሳይ ነው። ሲክስ ኦቨር ኤት። ታን ቴታ ደግሞ ማለት ምንድን ነው? ሳይን ቴታ ኦቨር ኮስ ቴታ። ሳይን ቴታ ይኸው እንደምታዩት 0.6 የሚሰጣችሁ ቴታ ምን ሲሆን ነው? 37 ዲግሪ ሲሆን ነው። ወይ 53 ዲግሪን ወይ 37 ዲግሪን ካወቃችሁ ያለ ካልኩሌተር አንግሉን ማወቅ ትችላላችሁ። ዊች ቬክተር ቤስት ሪፕሬዘንት ዘ ቡሌትስ አክሰለሬሽን አት ፖይንት ቱ። ፖይንት ቱ ላይ ያለውን ከኤ ከቢ እና ከሲ የትኛው ነው የቡሌቱን አክሰለሬሽን የሚወክልልን? ፕሮጀክታይል ላይ ሆሪዞንታል አክሰለሬሽን የለም፣ ቨርቲካል አክሰለሬሽን ነው ያለን። ቨርቲካል አክሰለሬሽኑም ሁሌ ዳውንዋርድ ነው አክት የሚያደርገው። ስለዚህ ዳውንዋርድ የሚያሳየን ሌተር ኤ ነው። ሶ ኤ ላይ ያለው መልሳችን ይሆናል። የመጨረሻው የፕሮጀክታይል ጥያቄ ኤ ባስኬትቦል ፕሌየር ሪሊዝስ ኢዝ ቦል አት 50 ዲግሪ ፍሮም ዘ ሆሪዞንታል ዋት ሹድ ቢ ዘ ኢኒሻል ስፒድ ቱ ኮዝ ዘ ቦል ፓስ ስሩ ዘ ሴንተር ኦፍ ዘ ሪም። አንድ ባስኬትቦል ተጫዋች ሆሪዞንታሊ ከተለካው ከ50 ዲግሪ ባስኬትቦል ሪንግ ውስጥ ለማስገባት የሚያስፈልገው ኢኒሻል ስፒድ ምን ያህል መሆን አለበት ተብለን የተጠየቅ ነው። ሶ እዚህ ፊገሩ ላይ የሚያስፈልጉን ጊቭኖች አሉ። የባስኬትቦል ተጫዋቹ ቁመት 2.14 ሜትር ቢሆንና የባስኬትቦል ሪንጉ ያለበት ወይም ሪሙ ያለበት ከፍታ ደግሞ 3.05 ቢሆን፣ ሌላ ደግሞ የተሰጠ ምንድን ነው? ሆሪዞንታል ዲስታንስ ወይም ኤክስ ነው። ከባስኬትቦል ሪንጉ ያለው ርቀት ነው በኤክስ ዳይሬክሽን። ይህን ጥያቄ ለመስራት የምንጠቀመው ኤክስ ኢዝ ኢኳል ቱ ዩ ኮስ ቴታ ቲ እና ዋይ ኢዝ ኢኳል ቱ ዩ ሳይን ቴታ ቲ ማይነስ ዋን ኦቨር ቱ ጂቲ ስኩዌር የሚለውን ፎርሙላ ነው። ከኤክስ ኮምፖነንቱ ታይምን እንፈልጋለን። ታይም ኢዝ ኢኳል ቱ ኤክስ ኦቨር ዩ ኮስ ቴታ በሚለው ቲ ኢዝ ኢኳል ቱ 4.24 ሲካፈል ዩ ኮስ 50 ዲግሪ። ይህንን ሲምፕሊፋይ ስታደርጉ T
ፊዚኳል ቱ 6.6 ኦቨር ዩ ይመጣል። ታይምን ካገኘን በኋላ በታይም ቦታ እንተካለን። ከመተካታችን በፊት የዋይ ቫሊዩን ማወቅ አለብን። እዚህ ጋር ሁለት ቨርቲካል ዲስታንሶች ተሰጥቶናል። የመጀመሪያው ይሄኛው ነው፣ 3.05 ባስኬትቦል ሪሙ ያለበት ነው። ሁለተኛው ደግሞ የባስኬትቦል ተጫዋቹ ቁመቱ ነው፣ 2.14 ቼንጂን ዋይ አለን። የቨርቲካል ዲስታንስ ለውጥ ቼንጅ አለ። ሶ ቼንጂን ዋይ ኢዝ ኢኳል ቱ ዩ ሳይን 50 ዲግሪ ታይምስ ታይሙ 6.6 ኦቨር ዩ ማይነስ 5 ታይምስ 6.6 ኦቨር ዩ ስኩዌር እናደርጋለን። ቀጥለንም ቼንጂን ዋይን እንፈልጋለን። ቼንጂን ዋይ ማለት 3.05 ሜትር ሲቀነስ 2.14 ሜትር ዩ ሳይን 50 0.76 አካባቢ ነው። 6.6 ኦቨር ዩ ማይነስ 5 6.6 ኦቨር ዩ ስኩዌር። ይህን ኦቨርኦል ሲምፕሊፋይ ስናደርግ የምናገኘው ኢኒሻል ቬሎሲቲ 7.25 ሜትር ፐር ሰከንድ ነው። እንደዚህ አይነት የዲስታንስ ልዩነት ያላቸው ጥያቄዎች ሲሰጣችሁ ቼንጅ ኢን ዋይ እያደረጋችሁ መስራት አትርሱ። ፕሮጀክት አይልም በዚህ መልክ እንጨርሳለን።